በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ አይንተ እግዚአብሔር ካህናት፣ ሊቃነ ምስጢር ዲያቆናት፣ በክርስቶስ ክርስቲያን በወልድ ውሉድ የተሰኛችሁ የቤተ ክርስቲያን ጌጧ ፈርጧ የሆናችሁ ምእመናን ወምእመናት፣ ባያሉ በሉል እግዚአብሔር ፍጹም ሰላምና ፍቅር በያላችሁበት እንደምን ሰነበታችሁ? እንደምን ቆያችሁ? እንደምን ከረማችሁ? አሜን። በቸርነቱና በምህረቱ ኃጢአታችንን ሳይመለከትብን በደላችንን ሳይቆጥርብን እስከዚህች ሰዓት ያደረሰን የቅዱሳን አባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። እመቤታችን ወላዲተ አምላክ ንጽሕተ ንጹሓን ቅድስተ ቅዱሳን ቤዛዊተ ዓለም የሰማይና የምድር ንግሥታችን የአማኑኤል እናት ቅድስት ድንግል ማርያም ስሟ የተመሰገነ ይሁን። ቅዱሳን መላእክት፣ ጻድቃን ሰማዕታት፣ ቅዱሳን ሐዋርያት እግዚአብሔር በሰጣቸው ጸጋና ክብር መጠን የተመሰገኑ ይሁኑ። አሜን። በአገር ውስጥም በውጭ አገርም ያላችሁ ውድ የዲያቆን ሄኖክ ቲዩብ ቤተሰቦች፣ ተከታታዮችና ተማሪዎች በያላችሁበት የእግዚአብሔር ሰላምና ፍቅር ከሁላችሁ ጋር ይሁን። ለዛሬ በእውነት እጅግ በጣም የሚያስደንቅ በትላንትናው ዕለት በሐምሌ 7 በመንበረ ጸባዖት ቅድስት ሥላሴ ካቴድራል በአንድ እናት አማካኝነት የተነገረ ታላቅ የእምነት ምስክርነት አቀርብላችኋለሁ። እኔ እጅግ በጣም ሥራ አስደነቀኝ። በዚህ ዘመን በእውነት እግዚአብሔር እየሠራ እንደሆነ፣ እግዚአብሔር በእውነት ድንቅ ተአምራቱን ለልጆቹ እየገለጠ እንዳለ፣ በእውነት በእምነት ሁሉም ነገር እንደሚደረግልን የሚያሳይ ትልቅ የሆነ ምስክርነት ነው። በእውነት በትላንትና ዕለት በሐምሌ 7 በመንበረ ጸባዖት በአራት ኪሎ በመንበረ ጸባዖት ቅድስት ሥላሴ ካቴድራል ታቦቱ ዑደት አድርጎ ታቦቱ ከቆመ በኋላ አንድ እናት የሰጡት ታላቅ የእምነት ምስክርነት አሁን እነግራችኋለሁ። መስካሪዋ እኚህ እናት እነሆ ታሪካቸውን ሲናገሩ እንደዚህ ይላሉ። የሁለት ልጆች እናት ስሆን ሁለተኛው ልጄ የአራት ዓመት ሕፃን ልጅ ሆኖ በድንገት ራሴን ወጋኝ፣ ዓይኔንም አቃጠለኝ ብሎ አለቀሰ። ልጄ ሕመሙ ጸናበት። በአራተኛው ቀን ሁለት ዓይኖቹ ታወሩ፣ ሁለት ጆሮቹም ደነቆሩ። ከዚህ ይሰውረን። በእውነት ትልቅ ዱብዳ ነው ለእኚህ እናት የወረዱት። እኚህ እናት ታሪካቸውን ይቀጥላሉ። ጤነኛ ልጅ ወልዶ በአንድ ጊዜ በእንዲህ አይነት ችግር ውስጥ መውደቅ እጅግ በጣም ያሳዝናል። አሜሪካን ሀገር የሚኖረው የዳንኤል አባት ፍጹም ሐዘንና ጭንቀት ውስጥ ወደቀ። ዳንኤል ማለት የእግዚአብሔር ልጆች የታመመው ነው። በአንድ ጊዜ አይኑ የታወረው ጆሮው የደነቆረው ሕፃን ስም ነው ዳንኤል። እኚህ እናት ሥራቸውን ለቀቁ። በርካታ ገንዘብ እየተከፈለ የዳንኤል የሕክምናውን ወጪ በከፍተኛ ገንዘብ እያወጡ በየአቅጣጫው
አለ በተባለ አሜሪካን ሀገር ውስጥ ስፔሻሊስት እየታየ እየታከመ ቢጓዝም አልተሳካም። ጆሮቹ ማየት ጆሮቹ መስማት አልቻሉም። አይኖቹ ማየት አልቻሉም። ወላጅ እናቱ ህፃን ልጃቸው ዳንኤልን ይዘው ወደ ኢትዮጵያ በመምጣት በየጠበሉ ጉዞ ነ አራት ዓመት ሙሉ በጸሎት ታገሉ በእምነት ታገሉ አራት ዓመታት ሙሉ ዳንኤል አይኑ እንደታወረ ጆሮም መስማት እንደተሳነው ኑሮው ቀጠለ። ያባትና የእናት ጸሎትና ተማጽኖም ወደ እግዚአብሔር ቀጠለ። አራት ዓመት ሙሉ በእንዲህ አይነት ሁኔታ በስቃይ ውስጥ እንዳሉ ሐምሌ 6 2013 ዓመተ ምህረት እናት ልጃቸው ዳንኤልን በመኪናቸው ይዘው 4 ኪሎ መንበረ ጸባዖት ቅድስት ሥላሴ ካቴድራል ገቡ። ነው ቅዳሴ ካለቀ በኋላ ቅዳሴ የተቀደሰበትን እምነት ግቢው ውስጥ ባለው የቅድስት ሥላሴ ጠበል በጥብጠው ልጃቸው ዳንኤልን በስመ ሥላሴ በአብ በወልድ በመንፈስ ቅዱስ ስም ብለው የታወሩ አይኖቹን በእምነቱ ለቀለቋቸው ቀቧቸው። ሁለት ጆሮቹን እምነቱን ለቀለቋቸው። እንዲህ ብለውም ተማጸኑ። አጋዕዝተ ዓለም ቅድስት ሥላሴ እርዱኝ፣ ልጄ ቢያንስ ድምፄን ሰምቶ እንድንግባባ ባይሆን ጆሮን ክፈቱልኝ ብለው እጅግ በጣም አምርረው እያለቀሱ ወደ ቅድስት ሥላሴ ተማጸኑ። ከዚያም ልጃቸውን ይዘው መኪናቸውን እየነዱ ወደ ቤታቸው ሄዱ። እነሆ ሐምሌ 6 ከሌሊቱ 7 ሰዓት ላይ ሕፃን ዳንኤል በአልጋው ላይ ሆኖ እናቱን እማዬ እማዬ እያለ ተጣራ። ምን ነው ልጄ? ደግሞ አይምሮን ታመመብኝ ይሆን? ወይኔ ጉዴ ልጄ፣ ወይኔ ጉዴ ልጄ እያሉ በሌሊት የሚጠራኝ ወይኔ ልጄ ታሞ ነው በቃ የሚጠራኝ፣ አይምሮ ታውኮ ነው ማለት ነው የሚጠራኝ ብለው ወደ ሕፃን ልጃቸው ወደ ዳንኤል ክፍል ገቡ። ነው ዳንኤል አንደበቱ ተከፍቶ አይኑ ተገግጦ እማዬ እማዬ አይታየሽም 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 ብሎ ጮኸ። ነው የሚሰማኝ ይመስል ምንድን ነው ስለው፣ ልጄ ዳንኤል ድምፄን ሰምቶ በእውነት እማ እማ አለ። ጆሮው ተከፍቶ ድምፄን ሰምቶ ይዩ ይዩ እማዬ ያንን መስቀል እያለ ወደ ግድግዳው ያሳየኝ ጀመር። ለእኔ የሚታየኝ ነገር አልነበረም፣ ፈዝዤ ቀረው። በድንጋጤ ክው ብዬ ቀረው። ይዩ ይዩ እማዬ ግድግዳው ላይ የሚያበራ መስቀል እና መስቀሉ ላይ ያሉትን ሶስት ትላልቅ ሰዎች እያቸው እያቸው አለኝ። እነዚህ ሶስት ሰዎች መስቀሉ ላይ ሆነው አይኔን አበሩልኝ አይኔን አበሩልኝ ጆሮዬንም አዳኑኝ ብሎ ነገረኝ ተናገረ። እናት ልጄ ድምፄን እየሰማ ነው? እኔ እታያሃለሁ ስለው፣ አዎ እማዬ ትታየኛለሽ። እነሆ እዚህ መስቀሉ ላይ እኮ ያሉት ሶስት ትላልቅ ሰዎች እነሆ አይኔን አበሩልኝ ጆሮዬንም አዳኑኝ ዳበሱኝ ይለኝ ጀመር። እናትም እንዲህ አሉ። ልብስ በፍጥነት ለባበስኩና ምን አይነት ልብስ ነው የለበስኩት ልጄ ስለው፣ እናቴ ነጭ እኮ ነው ብሎ በትክክል ነገረኝ። እኔ ስለብስ አላወቀም፣ ሄጄ ለብሼ ነው የመጣሁት። ነገር ግን ነጭ ልብስ፣ ነጭ ቀሚስ፣ ነጭ አበሻ ልብስ ስለለበስኩ እነሆ እሱም አይቶ እናቴ ነጭ ልብስ ነው የለበስሽው ብሎ ነገረኝ። እናትና ልጅ
ተቃቅፈው በለቅሶ ተዋጡ በለቅሶ ተቃቅፈው እነው የአራት ዓመት ስቃይ ከአራት ዓመት ስቃይ በኋላ እነው ልጅ ዳንኤል የእናቱን ድምፅ ሰማ የእናቱን ፊት አየ እነው በአንደበቱ ተናገረ ወዲያው እናት ልጅ ግጃቸውን ዳንኤልን ልብሳቸውን አልብሰው ሌሊቱን መኪናቸውን እየነዱ ወደ ቅድስ ስላሴ ካቴድራል መጡ ስላሴ ቤተ ክርስቲያን ሲገቡ ልጅ የቅድስ ስላሴን ስዕል እያየ እማዬ እነዚህ ናቸው እኮ ማታ መስቀሉ ላይ ያየዋቸው እነዚህ ናቸው እኮ ያዳኑኝ ብሎ በጋድ ተናገረ እነው እልልታና ለቅሶ ቀጠለ ምስክርነት እነው እናት እንባቸው በፊታቸው እየወረደ ቅድስተ ስላሴ በዕለተ ቀናቸው በዋዜማቸው ማህሌት ተቆሞ እነሆ ቅድስተ ስላሴ በዳንኤል ቤት ተገኝተው እነሆ ዳንኤልን አይኑን አበሩለት ጆሮንም ከፈቱለት የእናቱ እምነት የቅዳሴ ጠበሉን ይዘው እምነቱን የቅዳሴውን እምነት ይዘው እነሆ በጥብጦ አንደበቱን እነሆ ቀብተው አጠጥተውት ጆሮ እንዳብሰው በእምነታቸው ቅድስተ ስላሴ ቢማጸኑ ቅድስተ ስላሴ በትላንትናው ዕለት በአምሌ ሰባት እነሆ ለአራት ዓመት ዱዳ የነበረውን ልጅ ዶንቆር የነበረውን ልጅ እነሆ ጆሮን ከፈቱለት አንደበቱን ከፈቱለት የእግዚአብሔር ስም የተመሰገነ ይሁን የአጋዕዝተ ዓለም ቅድስተ ስላሴ ስም የተመሰገነ ይሁን እነሆ እጅግ በጣም የሚያስደንቅ ታምር ነው ትላንትና ታቦቱን ለማንገስ የወጣው ህዝብ በሙሉ በደስታ ያነባ ሴቶች በእልልታ ወንዶች በጭብጨባው ነው ይሄን ምስክርነት በእውነት ሰሙ በእውነት እኔም ይሄን ምስክርነት ዓለም ሁሉ ይሰማው ዘንድ የቅድስ ስላሴን ታምር ዓለም ሁሉ ይሰማው ዘንድ እነሆ አቀረብኩላችሁ ማለት ነው እግዚአብሔር ልጆች በእውነት እግዚአብሔር አሁንም ይሰራል እግዚአብሔር በእምነት ብንጠይቀው እግዚአብሔርን በእምነት ብንፈልገው እግዚአብሔር ቅርባችን ነው ያለ የፈለገ ብንታመም በእምነት እግዚአብሔርን ብንጠይቀው በእምነት ይፈውሰናል አሁንም በእያላችሁበት በእመም የምትሰቃዩ የምትጨነቁ ሁሉ ቅድስተ ስላሴ በእውነት ከጭንቀታችሁ ሁሉ ያላቋችሁ ከችግራችሁ ሁሉ ቅድስተ ስላሴ ይፈውሷችሁ ቅድስተ ስላሴ ጠላታችን ሁሉ ይደምስስልን ቅድስተ ስላሴ አገራችንን ሰላም ያድርጉልን ጦርነቱን አስከፊውን ጦርነት እግዚአብሔር አምላካችን ቅድስተ ስላሴ ያቆሙልን አገራችን ትንሣኤ ይግለጡልን የታመሙትን ይፈውሱልን ነፍሳተ ሙታን ይማሩልን በእውነት በሕይወታችን ሁሉ ቅድስተ ስላሴ በረከታቸውን ጸጋቸውን ሁሉ ያሳድርብን አሜን ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ይቆየን አሜን